አጋባለሁ ዛሬ ኃይል አጋባለሁ ሪታን ማሸጋ ታራቦሽ ኒጋራቦሽ ለመቴረበሽ ለመታላማ የእግዚአብሔር መንፈስ ይሄን ቤት ሞልቶታል ጌታ ምስክሬ ኮኔክት ብቻ ማድረግ ነው ዛሬ ሳንነካካ ከዚህ ቤት አንወጣ ሪባ ታላላቦሽ ለበገደበ ተረደበሽ አላባ ታላላቦሽ ሃሌሉያ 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 በምትግባቡት ቋንቋ ኮሙኒኬሽን ፍጠሩ ዛሬ ከመንፈስ ቅዱስ ጋር ካባታችሁ ጋር በቃ ሬጋ ተላላቦ ሸሬቤ ተላላማ የራማ ተላላባሽ Thank you.